ሰላም ተማሪዎች በዚህ ቪዲዮ ከዚህ በፊት ስለ ሴት የተማርነውን ሐሳብ ምን ያክል እንደተረዳን ራሳችን የምንገመግምባቸው ጥያቄዎች ያሉበት ነው። የመጀመሪያው ጥያቄ በኖስት let's a set a ማለት ነው is a set containing 1 2 3 and so on up to 8 then which one of the following is true ወይም a ማለት ከአንድ ጀምሮ 1 2 3 እስከ 8 ያሉትን ያዘ ቢሆን ከሚከተሉት ውስጥ ትክክል የሆነው የትኛው ነው ነው ካሉት አማራጮች ትክክል የሆነውን እንመርጣለን። ኦኬ መጀመሪያው እንመልከት። የመጀመሪያው ላይ 3 is element of a እዚህ ጋር የምታያ ሲምቦል element እንደሆነች ከዚህ በፊት አይተናል። በዚህ መሰረት 3 እዚህ ውስጥ ስለሆነ ምርጫ a ትክክል ነው። ኦኬ ወደ c እንሂድ። c ላይ 6 is not element of a is not member of a ማለት ነው ቺ ሰረስላላት 6 የa አባል አይደለም ይላል ነው። እዚህ ጋር بنመጣ 1 2 3 ብሎ እነኚ 3 ነጠብጣቦች የሚያሳዩት በማከለ ያሉት መካተት እንዳለባቸው ነው እስከ 8 ድረስ ባሉት። ያም ማለት 4 5 6 እና 7 እዚህ ውስጥ ይካተታሉ ማለት ነው። ስለዚህ 6 የa አባል አይደለም የሚለው ትክክለኛ ሐሳብ አይደለም ወይም ትክክለኛ አማራጭ አይደለም ማለት ነው። ኦኬ እዚ ላይ ይሄ ልክ እንደሆነ አይተናል። ሌላው ይሄኛው ልክ እንዳልሆነ አይተናል። ኦኬ ልክ አይደለም። ቀጥሎ ያለቱን እንመልከት። ቀጣይ b ላይ የምናየው 1 comma 2 set containing 1 comma 2 is element of እዚ ጋር ምንድነው ማለት ያለባችሁ? እዚ የምናየው ስብስብ ነው ወይም ይሄ እንዳለ እንደ አንድ አባል ነው የተወሰደ ያለው ይሄ። ይሄን የሚመስል ነገር እዚ ውስጥ አናይ። እዚ ጋር አንድ በተናጠል ሁለት በተናጠል ነው እንጂ የተቀመጡት ስብስቡ ይሄ ስብስብ 1 2 የሚባል ነገር እንዳለ እዚ ውስጥ አልተገኘም። በዚህ መሰረት the set containing 1 2 እንደምታዩት set containing 1 2 is not element of a ይሄን የሚመስል ነገር እንዳለ እዚ ውስጥ አናገኝም። ስለዚህ ያ አማራጭም ትክክለኛ አማራጭ አይደለም ማለት ነው። ኦኬ የሚቀረው d ነው። d-ን ስንመለከት ሁሉም መልሰናቸው የሚል ነው። ስለዚህም እንደ አማራጭ አንወስደውም። ስለዚህ ትክክለኛው አማራጭ ማን ነው ማለት ነው? a ነው። ስለዚህ የኛ መልስ choice a ይሆናል። ሁለተኛው ጥያቄ suppose that a and b are equivalent sets. equivalent ማለት ከዚህ ቀደም ምን ነበር ያለው? ተመጣጣኝ ወይም ያባላቶቹ ብዛት እኩል የሆኑ ስብስቦች ማለት ነው። equivalent sets and a is subset of b which one of the following is true? a በአማርኛ a እና b ተመጣጣኝ ስብስቦች ቢሆኑና a የb ንዑስ ስብስብ ቢሆን ከሚከተሉት ውስጥ ትክክለኛው የትኛው ነው? choice a ወይም ምርጫ a ምን ይለናል? b is subset of a. ኦኬ በመጀመሪያ ላይ a የb ሰብሴት ነው ስለተባልንና a እና b ብዛታቸው ተመጣጣኝ የሆኑ አባላትን ያዙ ስብስቦች ስለሆኑ a ውስጥ ያሉት አባላት በሙሉ b ውስጥ አሉ። a ውስጥ ያሉት አባላት በሙሉ b ውስጥ አሉ። በዛ ላይ የa አባላት ብዛት ከb ጋር እኩል ስለሆነ ይሄ ምንድነው የሚነግረን? b ውስጥ የማገኘውን ነገር በሙሉ a ውስጥ አገኘዋለሁ ማለት ነው። ይሄ በደም ማስተዋል ይጠይቃል። ስለዚህ ይሄ ምርጫ ልክ ነው ማለት ነው እንቀበለዋለን። ወደሚቀጥለው እንሂድ። የሚቀጥለው empty set is subset of b ይለናል። ያው ማንኛውም አይነት ስብስብ ይሁን empty set የዛ ስብስብ subset ወይም ንዑስ ስብስብ ይሆናል። ይሄም ደግሞ ትክክል ስለሆነ በቀላሉ ልክ ነው ብለን እናልፈዋለን። ቀጣዩ c ላይ የምናየው a ከb ጋር እኩል ነው። ይህ ቅድም የተመለሰው ነው። እዚ ላይ a የb subset ነው b ደግሞ የa subset ነው ከተባለ ምን ማለት እንችላለን ብለናል ከዚህ በፊት? ሁለቱ ስብስቦች እኩል ናቸው የሚለውን ማለት እንችላለን ወይም እኩል ናቸው ማለት እንችላለን። በዚህ መሰረት እስካሁን ያየናቸው አማራጮች በሙሉ ትክክል ስለሆኑ የቀረን አማራጭ d all ይላል። እሱም ትክክል ነው። ስለዚህ ይሄን መርጣለን። የኛ መልስ በዚህ መሰረት የኛ መልስ ምርጫ d ነው ማለት ነው። given two equal sets a and b which one of the following is not true?
ይሄ ማለት ኤና ቢ እኩል የሆኑ ስብስቦች ቢሆኑ ከሚከተሉት ውስጥ ትክክል ያልሆነ የትኛው ነው? ቀደም ብሎ እንዳየነው ኤና ቢ እኩል ናቸው ማለት ኤ ውስጥ የምናገኘውን ቢ ውስጥ እናገኘዋለን፣ ቢ ውስጥ የምናገኘውን ኤ ውስጥ እናገኘዋለን ማለት ነው። በዚህ መሰረት ኤ የቢ ሰብሴት ይሆናል፣ ቢም የኤ ሰብሴት ይሆናል። ስለዚህ የመጀመሪያው አማራጭ ቢ ኢዝ ሰብሴት ኦፍ ኤ የሚለው ትክክል ነው ማለት ነው። ሁለተኛው አማራጭ እንደዚሁ ኤ ኢዝ ሰብሴት ኦፍ ቢ የሚለውም ትክክል የሆነ አማራጭ ነው። ሶስተኛው አማራጭ ኤ ኢዝ ፕሮፐር ሰብሴት ኦፍ ቢ ይለናል። ኤ ኢዝ ፕሮፐር ሰብሴት ኦፍ ቢ ማለት ምን ማለት ነው? መደበኛ ንዑስ ስብስብ ብለን ያልነው ያም ደግሞ ሊሆን የሚችለው ኤ ውስጥ የምናገኘቸው አባላት በሙሉ ቢ ውስጥ የሚገኙ ሆነው ነገር ግን ኤ ከቢ ጋር እኩል ካልሆነ ብቻ የሚሰራ ነው። ይሄ እዚህ ላይ እኩል ናቸው ስለተባል ይሄ ነገር ልክ ነው ብለን የምንወስደው አማራጭ አይደለም። ስለዚህ ሶስተኛው ልክ አይደለም። አራተኛውን አማራጭ እንመልከት። ኤ ኢዝ ኢኩቫለንት ቱ ቢ ይለናል። ኤ ኢኩቫለንት ቱ ቢ ማለት ተመጣጣኝ ናቸው ማለት ነው። በብዛት ተመጣጣኝ ናቸው። ይሄ ግልጽ የሆነ ነው። ይህም ደግሞ ትክክል ነው። ስለዚህ ትክክል ያልሆነው አማራጭ እንደምታዩት ሲ ይሆናል ማለት ነው። ስለዚህ የእኛ ምርጫ ሲ ነው ማለት ነው።